ዛሬ ሁለት ነገር ተናግሮኛል። ሁለት ነገር የዚህ የጉባኤ ጥያቄ በሁለቱ ይመለሳል። አሜን። ዘርግ እንደዚህ እጅሽ። የመጀመሪያው ስምኝ፣ የራሱ እግዚአብሔር እንዲህ ብሎኛል። ለብዙ ዓመት እቅድ ያላችሁ፣ አላማ ያላችሁ፣ ዶክመንት ያጣችሁ፣ ሰው ያጣችሁ፣ የሆነ ጉዳይ ያጣችሁ፣ ግን ትልቅ ፕላን ያላችሁ ሰዎች አላችሁ፣ የሆነ ቦታ ለመሄድ፣ የሆነ ጉዳይ ለመጀመር ዛሬ እግዚአብሔር እንዲህ ብሎኛል። በል ተብያለሁ፣ ሂድ። እግዚአብሔር ከአንተ ጋር ይሆናል። በጎኑ ያለውን ነካ አድርግና ሂድ በልስ። እግዚአብሔር ከአንቺ ጋር ይሆናል። እግዚአብሔር ከአንተ ጋር ይሆናል። ይህንን ሰምቻለሁ። አንተ ሂድ፣ እኔ ከአንተ ጋር ይሆናለሁ። አሜን። ሁለተኛ ነገር፣ ይህንን ተራራ መዞር ይበቃቸዋል። ይህንን ተራራ መዞር ይበቃቸዋል። ከዚህ በኋላ አንድ አይነት ህይወት፣ አንድ አይነት ጉዞ፣ አንድ አይነት ጸጋ፣ አንድ አይነት ከተማ። ይኸውልሽ ከባልሽ ውጪ ሁሉን ነገርሽ ትቀይሪያለሽ። አሜን። አትይማ ኑሮሽ ይቀየራል፣ ጸጋው ይቀየራል፣ የገቢ ምንጭ ይቀየራል፣ እድሜ ይቀየራል። ይኸውላችሁ ለብዙዎቻችሁ ይፈቀዳል። አሁን ይገባሻል። አሁን ይሆንልሻል። አሁን አይበላሽም። አሁን እግዚአብሔር ቀድሟል። አሁን ቃልም መጥቷል። ትናንትና ብዙ መኩራችሁ ብዙ የሚውሉ አይደለም። አሁን ጊዜ ደርሷልና መሄድ ይሆንልሃል። ኢየሱስ ጌታ ነው። ስለዚህ ይህንን ተራራ መዞር መዞር። አሁን ብዙዎቻችሁ እንደዚህ ዞራችኋል። ስርጭት ብሎሻል። አሁን እግዚአብሔር እንዲህ ብሎሻል። አሁን መዞር ይበቃሻል። እንደ ጉራገኛ ጭፈራ ሁሌ በየዓመት እዝች ይሄ ጉዳይ ቀረ። ከዚህ በኋላ እንደ ድንገት ትወጪያለሽ፣ ትወርሻለሽ። መሄድ ይሆንልሃል። መውጣት ይሆንላቸዋል። በሽታ አያገኘም፣ ሀዘን አያገኘም፣ ስቃይ አያገኛቸው። የእግዚአብሔር ኪን ያገኝሻል። እስቲ ሁለት እጅ ይከፋል። እስቲ ወደ ላይ እስቲ ሁለት እጆቻቸው እስቲ እስከ ማታ በምናገለግለው ጌታ ለብዙዎች ብዙ ያደርጋል። እኔ ግን የምታይ አንድ ነገር ነው። ዞሮ ዞሮ እንዲህ ይሆናል። ከነገ ሰኞ ጀምሮ ወይ ትጀምራለህ ወይ ትሄዳለህ። ብር አጣው እንዳትይቅ። አሁን ቃል መጥቷል። ብሩ ይመጣል፣ ዶክመንቱ ይመጣል፣ ነገር ይዘጋጃል። እግዚአብሔር ያዘጋጅልሃል። ታሪክ ይቀየራል። ሁለተኛ ነገር፣ በትላንትና ቦታ ላይ አንተም አትገኝም፣ ሰዎችም አያገኘሁም። እስቲ አልገኝም በሳንደ እውነትን አምላችሁ መውጣት ይሆንልሻል። አሹ ድገም እስቲ አንደ ድገም እስቲ እና ዛሬ ጌታ እንዲህ በለው ያለ ንገራቸው፣ ለልጆቼ ጊዜ ደርሰዋል። ይህን ቀን እያዥ፣ ይህን ወር እያዥ። አንዳንዱ ከነገ ሰኞ ጀምሮ፣ አንዳንዱ ከቀጣይ ሳምንት ጀምሮ፣ አንዳንዱ ልክ ዛሬ 15 ቀን በጣም ከበዛ እስከ ዛሬ ወር ድረስ ወይ ትጀምራለ ወይ ትሄዳለ። ግን እዛ ቦታ አትገኘም። ዙሪያችሁ ሁሉ እግዚአብሔር ያዘጋጀላችኋል። በፊት የተከፈተ በር ሰጥቻለሁ። ማንም ልዘጋው አይችልም። ሰዎችም አይዘጋውም። ሁኔታው አይዘጋም። አንተ ራስህ አዘጋም። እግዚአብሔር ከፍቶልሃል። አጸናውልሽ ሆኖላችኋል። አሁን ቁጭ በለው። ብዙዎቻችን ጌታ መልካም ነው፣ ደስ ብሎኛል። እንደው አንድ ጉዳይ ቃል እንግባ። እጅሽ እንዲያርግ እስቲ በደንብ እንዲያርግ እስቲ በደንብ ነው ተነክ እንዲያርግ እስቲ እስቲ እንዲህ በለኝ። ነቢይ እስራኤል፣ በዛሬ ቀን እዚህ መጥቻለሁ። የኔ ጉዳይ ዛሬ ካላለቀ ቱበሴም ቱ ታየኛለሽ። ያልቃ ዛሬ እርግጠኛ ነው፣ ዛሬ ይፈጸማል። ዛሬ ቀንሽ ነው። ይሄ ዓመትሽ ነው። ይሄ ወርሽ ነው። አሁን ጊዜሽ ነው። እግዚአብሔር ካንተ ጋር ይሆናል። አሜን። እንደው ዝም ብለን መተህ ዝም ብለን የምትሄድ እንዳይመስልን፣ ዛሬ ጉዳይ ቁም ነገር ነው። እግዚአብሔር ካንተ ጋር ይሆናል። ጌታ መልካም ነው። ቁጭ በርስ። ያለቀ አዋጅ፣ ያለቀ አዋጅ፣ ያለቀ አዋጅ፣ ያለቀ አዋጅ፣ ያለቀ አዋጅ። አሜን። ስለዚህ ይህንን ተራራ መዞር እንዲህ ያርግስ። እጅሽን ከዚህ በኋላ
እንደዚህ አይነት ህይወት ካሁን በኋላ ያውልሽ ያለሽ ቦታ ተመቸ እንዴት ራሱ ለጌታ አልተመቸውም። አሁን መለወጥ ይሆናል። አሁን መቀየር ይሆናል። ጌታ ካንተ ጋር ነው። ሆኖ ታገኛለሽ። እግዚአብሔር ለምስጋና ያብቃሽ። ቀጣይ ሳምንት ተመሰክራለሽ። ዘርጋ እጄ ለቃል አውጣለሁ። ተመሰክራለሽ። አሁን ካላችሁበት ጉድ እግዚአብሔር ያውጣችሁ። አሁን ከሰማችሁ ዜና ነፃ ያውጣሽ። ከየሐኪም ቤት ከየፍርድ ቤት ከሰዎች የመጣ ጉዳይ ሁሉ ይፍረስ። የጌታ ክን ያገኛችሁም ግን እንዲህ ብዬ ነው እኔ ዛሬ ቃል የማወጣው። አሁን ብዙዎቻችሁ እዚህ ታመልካላችሁ፣ ትጸልያላችሁ። ከእናንተ ከኋላ በኩል ለአንዳንድ ሰው ክስ ተዘጋጅቷል። ለአንዳንድ ሰው ዛቻ አለ። ለአንዳንድ ሰው የሰዎች ጉዳይ አለ። ነገር ሁሉ አለ። እኔ ግን ዛሬ እንዲህ ብዬ ቃል አወጣለሁ። ይሄ ከአንተ ከኋላ በኩል ያለው ስብሰባው አይሰራም፣ አይጸናም፣ አይሰራም፣ አይጸናም። ስብሰባው ይበተናል። የእግዚአብሔር ክብር ያገኛችኋል። ኢየሱስ ጌታ ነው። እኔ ግን ያውላችሁ አንዴ ቁጭ ወደ እዚህ። እኔ ወንድማችሁ የወላይታ ልጅ ነኝ። ሰምተሻል? የወላይታ ልጅ ነኝ። እንደ አጋጣሚ ሆኖ ገና እኔ ድሮ ልጅ ሆኜ ማለት ነው፣ ወደ ውስጥ ሲገባ ወይ ወደ ኩሽና ወይ ወደዛ ሲገባ የሸክላ እቃ አለና የሸክላ እቃ እንደ አጋጣሚ ሆኖ ልብሳችን ይነካል። ልብሳችን ልክ ልብሳችን ማስነካ ማለት ነው ያዩ ሰዎች ጦሶ በጌታ ስም በቃ አይደለም የሚባለው። እስራኤል ቤት እና ሸክላ አለ የት አለ? ልክ ሲያዩ ማለት ነው ማንም ሰው አይቶ አይደነገጥም። ግን በቀላሉ ማለት ነው አይቶ ቆይ ቆይ ና ና ና ብሎ ማለት ነው ይላሉ። ያ ይነሳል። እኔ ዛሬ አንድ ቃል አውጣለሁ። ሰዎች በአንተ ላይ ያመጡ መጥፎ ስም ዛሬ ማታ አሜን፣ አሜን፣ አሜን። እስቲ ልብስሽ ያዥ። እነዚህ ከአንዳንዱ ላይ ዛሬ በሽታ ይሄዳል። ከአንዳንዱ ዛቻ ይሄዳል። ከአንዳንዱ ሌላ ስም ይነሳል። ያዥ ነቅፉ። በስያለ ልክ የሻክላ እንትኑ እንደዚህ እንደሚነሳ ሁሉ በቀላሉ ስምሽ ከዚህ በላይ ይስተካከላል። አይበላሽም፣ እስቲ አይበላሽም። በስያለ እርግጠኛ ሁኜ እናገራለሁ። እግዚአብሔር በሚሰጥሽ በአዲስ ስም በክብር ትጸድያለሽ። ስለዚህ አታፍርምና አትፍሪ፣ አትዋረጅ፣ ባንደንገጭ ያንን ስድብ ትረሻለሽ። ምርኮ ፈጠነ፣ ብዝበዛው ቸኮለ። ታናሹ ለሺ የሁሉን ታናሽ ለብርቱ ህዝብ አደርጋለሁ። ይህንን በዘመኔ ያፋጥናለሁ። ሃሌሉያ። ያውላችሁ የሆነ ሰው ይነሳል፣ አገር ከተማ ይወርሳል።